بمنفس عالموست ሁለት አይነት ዓለሞች አሉ የብርሃኑ ዓለምና የጨለማው ዓለም ከመንፈሱ ዓለም የብርሃኑን ዓለም የምንለው የእግዚአብሔር ዓለም ነው ቅዱሱ መንፈስ ያለበት ዓለም ነው የጨለማው ደግሞ ስንል የሰይጣን ዓለም እስራት ያለበት ለትውልዱ ሁሉ ወደ እስራት የሚመራ ወደ ጥፋት የሚመራ ወደ ሞት የሚመራ ነው የብርሃኑ ዓለም የምንለው የዳኑ ሰዎች የእግዚአብሔርን መንፈስ የሚያውቁ ሰዎች ወይንም ብርሃን የሆነውን ህይወት የሚኖሩ ሰዎች ይሄንን ያውቁታል ጨለማ ስንል ደግሞ የጨለማ ህይወት መገለጫዎችን በዛ ሰው በማወቅም ባለማወቅም የሚገለጥ ህይወት ማለት ነው የሁለቱም ዓለም መንፈስ ነውና የሚገለጡት በሰው ልጅ ላይ ነው የሚገለጠው የእግዚአብሔር መንፈስ ያለበት ሰው እስራቱ ይበጠሳል የእግዚአብሔር መንፈስ ያለበት ሰው ነገሮቹ ላይ የትኛውም የጨለማ ዓለም ሊገዛው አይችልም የእግዚአብሔር መንፈስ በእናንተ ላይ ሲመጣ የገባ ኮተት ሁሉ ለቆ መሄድ ይጀምራል ከእናንተ ላይ መላቀቅ ይጀምራል የጨለማው ዓለም መንፈስ ያስገባው የትኛውን ኮተቱን ይዞ መውጣት ይጀምራል ርዕስ ለምትይዙ የመንፈስ ዓለም እውነቶች ብላችሁ ያዙ ክብር ለኢየሱስ ይሁን በመንፈስ ዓለም ውስጥ ሁለት አይነት ዓለሞች አሉ በመንፈስ ዓለም ውስጥ የብርሃኑ ዓለምና የጨለማው ዓለም which means አሁን ባለንበት በዚህ በተፈጠረው ዓለም ውስጥ ሙቭ የሚያደርገው የሚንቀሳቀሰው ብዙዎቻችን ምናልባት በአይኖቻችን ያላየነው ያልዳሰስነው የሚገዛ ግን የሰማዩ መንፈስ ነው አሜን ክብር ለኢየሱስ ይሁን ያ መንፈስ ነው በዓለም ውስጥ በሰው ልጅ በተፈጥሮ ላይ የሚገለጠው ምክንያቱም እያንዳንዱ ሰው ላይ ከሁለቱ ዓለም የሆነ አንዱ ይገለጥበታል ከመንፈሱ ዓለም ወይንም ከጨለማው ዓለም ማለት ነው ከመንፈሱ ዓለም የብርሃኑን ዓለም የምንለው የእግዚአብሔር ዓለም ነው ቅዱሱ መንፈስ ያለበት ዓለም ነው እግዚአብሔር የሚለው ዓለም ነው የጨለማው ደግሞ ስንል የሰይጣን ዓለም ወይንም እስራት ያለበት ለትውልዱ ሁሉ ወደ እስራት የሚመራ ወደ ጥፋት የሚመራ ወደ ሞት የሚመራ ነው የብርሃኑን ዓለም ስናመጣ በሱ በተቃራኒው ነው ይህ የመንፈስ ዓለም አንዳችም ተመሳሳይ ነገር ወይንም የሚቀባበሉት ነገር አይኖርም ምክንያቱም ይሄ ሲያስር ይሄኛው ዓለም ምን ይላል ይሄኛው ሲፈታ ይሄኛው ምን ይላል ያስራል ይሄኛው ያሰረው ይሄኛው የፈታውን ያኛው ግን ማሰር አይችልም በሉ ሲጮክ ብላችሁ ክብር ለኢየሱስ ይሁን አሜን ጨለማ ያሰረውን ብርሃን ግን መፍታት የብርሃኑ ዓለም የምንለው የዳኑ ሰዎች የእግዚአብሔርን መንፈስ የሚያውቁ ሰዎች ወይንም ብርሃን የሆነውን ህይወት የሚኖሩ ሰዎች ይሄንን ያውቁታል ጨለማ ስንል ደግሞ የጨለማ ህይወት መገለጫዎችን በዛ ሰው በማወቅም ባለማወቅም የሚገለጥ ህይወት ማለት ነው ያ ጨለማና ብርሃኑ ህይወት ግን በሰው ልጅ ላይ ነው የሚገለጠው አሜን ክብር ለኢየሱስ ይሁን መንፈስ ናቸውና የሁለቱም ዓለም መንፈስ ነውና የሚገለጡት ወይንም ማደሪያ የሚያደርጉት የተፈጥሮ ዓለም ላይ ሲመጡ ሁለቱም መንፈሶች ማደሪያ ይፈልጋሉ የብርሃኑም ዓለም አብና እኔ እንመጣለን በዚያ ምን እንላለን ማደሪያ እናደርጋለን ይላል አሜን የእግዚአብሔር ቃል ሲናገር ክብር ለኢየሱስ ይሁን የጨለማውም ዓለም ለመኖር የስጋን ሰውን አካል ወይንም ማደሪያ ለማድረግ ይፈልጋሉ ክብር ለኢየሱስ ይሁን ሁለተኛ ጢሞቴዎስ ምዕራፍ 1 ቁጥር 7 ላይ የሚለውን ቃል አብረን እናነባለን የብርሃኑ ዓለም ይሄንን ሰጥቶናል እግዚአብሔር የኃይልና የፍቅር ራስንም የመግዛት መንፈስ እንጂ የፍርሃት መንፈስ አልሰጠንም በሉስቲ የእግዚአብሔር መንፈስ በውስጥ ያለ ሰው አይፈራም አሜን
ጨለማም ይሁን የትኛውም በአለም በስጋ የሚገለጡ ነገሮች በሱ ላይ ስለማይሰሩ ነው የማይፈራው። ያ የብርሃኑ ዓለም ውስጣችን ላይ መጥቶ መኖር ማደሪያ ሲጀምር ነገሮቻችንን መበጣጠስ ይጀምራል። አሜን። የእግዚአብሔር መንፈስ ያለበት ሰው እስራቱ ይበጠሳል። የእግዚአብሔር መንፈስ ያለበት ሰው ነገሮቹ ላይ የትኛውም የጨለማ ዓለም ሊገዛው አይችልም። ክብር ለኢየሱስ ይሁን። በጥቅሉ ስንወስደው የብርሃኑ ዓለም ላይ ያለ የትኛው በብርሃኑ ዓለም ያለ የተፈታ ነው። አሜን። ተፈትቻለሁ በሉስቲ፣ ተፈትቻለሁ በሉስቲ። ዛሬ በጌታ በኢየሱስ ክርስቶስም የብርሃኑ ዓለም የእግዚአብሔር መንፈስ ያ የብርሃኑ ዓለም መንፈስ ውስጣችሁ ሲገባ እስራቶቻችሁ መበጣጠስ ይጀምራሉ። ያሰራችሁ ነገር ጥላችሁ መሄድ ይጀምራል። ነገሮቻችሁ በላያችሁ ላይ የተቀመጡ ሁሉ መፈታት ይጀምራሉ። ክብር ለኢየሱስ ይሁን። ትንቢተ ኢሳይያስ 61 ላይ የእግዚአብሔር ቃል እንዲህ ይላል። ሃሌሉያ። ትንቢተ ኢሳይያስ ምዕራፍ 61 ቁጥር 1 ጀምሮ እንዲህ ይላል። የጌታ የእግዚአብሔር መንፈስ በኔ ላይ ነው፣ ለድሆች የምስራችን እሰብክ ዘንድ። አንድ በሉስቲ። አንደኛ ምን ይላል? ለድሆች የምስራችን እሰብክ ዘንድ። ክብር ለኢየሱስ ይሁን። እግዚአብሔር ምን ብሎኛል? ቀብቶኛልና ልባቸው የተሰበረውን እጠግን ዘንድ። ሁለተኛ ምን አለ? ልባቸው ምን ያለባቸውን? ልባቸው ምን ያለባቸውን? ምንድን ያለው? እጠግን። አሜን ነው ወይ? የሚሰብር የቱ ነው? የጨለማው ዓለም። የሚጠግነውስ? እስቲ ለጌታ ከፍ ያለ ልልታና ክብር። ሃሌሉያ። ዛሬ በማወቅም ባለማወቅም በቤተሰብም በየትኛውም ልባችሁን የሚሰብር የሰማችሁት የትኛውም ዜና ውስጣችሁን የሚያሳዝን ከየትኛውም የተላከ ዜና ዛሬ በኢየሱስ ክርስቶስም በእግዚአብሔር መንፈስ የናንተ ላይ የእግዚአብሔር መንፈስ ሲወርድባችሁ መጠገን ይጀምራሉ። አሜን። ሃሌሉያ። የተሰበረችን ትጠገናለች ዛሬ። የሚጠግነው የእግዚአብሔር መንፈስ ነው። አሜን። ይሄ ጸለማ ምን አስደነግጧል መሰለ? እጠግናለሁ፣ አፈርሳለሁ፣ እፈታለሁ፣ ነጻ ወጣለሁ የሚለውን ቃል አይወደውም። ሰላም ምናምን የሚለውን ቃል፣ ፍቅር የሚለውን ቃል ጸለማ አይወደውም። ስለዚህ ምን ላልነ መሰላ? ጮክ ብላችሁ ልባችሁ የተሰበረባችሁን እጠግን ዘንድ በሉስቲ። ማን ላይ ነው እንደዚህ አይነት ነገር የሚገለጠው? የእግዚአብሔር መንፈስ በላዩ ላይ ያለ ሰው ላይ። አሜን። የጌታ የእግዚአብሔር መንፈስ በኔ ላይ ነው፣ ለድሆች የምስራችን እሰብክ ዘንድ። እግዚአብሔር ቀብቶኛልና ልባቸው የተሰበረውን እጠግን ዘንድ፣ ለተማረኩትም ነጻነትን፣ ለታሰሩትም መፈታትን እናገር ዘንድ ልኮኛል ይላል። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። የታሰሩትን ፈታ ዘንድ በሉ። ልባቸው የተሰበረባቸውን እጠግን ዘንድ በሉ። እስቲ ሃሌሉያ። የአባቴ መንፈስ በኔ ላይ ነው በሉ። እስቲ ክብር ለኢየሱስ ይሁን። በእናንተ ላይ ያለ እግዚአብሔር መንፈስ የእናንተን ብቻ ሳይሆን የሌሎቻቸውን ትጠግናላችሁ። እኔ ያልኩት የእናንተን ብቻ አይደለም። ሃሌሉያ፣ ሃሌሉያ። ነገሮቻችሁን እንዲህና እንዲያ ብለው የተናገረውን የጠንቋዩን ራሱ መጠገን ትጀምራላችሁ። የእናንተን ብቻ አይደለም ነገሮቻችሁ፣ የእግዚአብሔር መንፈስ ቤታችሁ ገብቶ መጠገንና ማስተካከል ሲጀምር ጎረቤት ያለ ጉዳይ መጠገን ይጀምራል። ጎረቤት ያለ ነገር መስተካከል ይጀምራል። ክብር ለጌታ ይሁን። የአባቴ መንፈስ በኔ ላይ ነው በሉ እስቲ። የእግዚአብሔር መንፈስ በኔ ላይ ነው በሉ እስቲ። እናንተ ላይ ያለ የእግዚአብሔር መንፈስ ቀንበርን የሚሰብር እንጂ ቀንበርን የሚጭን አይደለም። አሜን። ሃሌሉያ። ውይ ሶምሶም ላይ እስራትን የመበጣጠስ የሚችል የእግዚአብሔር መንፈስ ወረደበት። እንዲህ ይላል መሳፍንት 15:14 ላይ ያለውን ቃል አብረን እናነባለን። ክብር ለጌታ ይሁን።
ወደ ለሂ በመጣ ጊዜም ፍልስጤማውያን እልል እያሉ ተገናኙት። የእግዚአብሔር መንፈስ በኃይል ወረደበት። ክንዱም የታሰረበት ገመድ በእሳት እንደተበላ እንደ ተልባ እግር ፈትል ሆነ። ማሰሪያዎቹም ከጁ ላይ ወደቁ። መጀመሪያ ምን ሆኖ ነበር? መጀመሪያ ምን ሆኖ ነው የመጣው? የመጡትም ያገኙት እልል እያሉ ያገኙት እንዴት ሆኖ ነው? ታስሮ ይያለ እልል እያሉ ነበር ያገኙት። ነገር ግን ከዛ በኋላ የእግዚአብሔር መንፈስ በሱ ላይ ወረደበት። በእጁ ላይ ያለ ፈትል እንደ ተልባ አሜን ኢየሱስ ጌታ ነው ከእጁ ላይ ተበጣጥሶ ምን አለ ወደቀ። ዛሬ እጃችሁ ላይ ያለ እስራት መንጠባጠብ ይጀምራል። ከናንተ ላይ መራገፍ ይጀምራል። ከህይወታችሁ ላይ መራገፍ ይጀምራል። ከቤተሰባችሁ ላይ መራገፍ ይጀምራል። ዛሬ የገባው ያለ ሰው አይመስለኝም ኢየሱስ ጌታ ነው። ጥያቄ ያለው ሰው እስቲ ጥያቄ ያለበት ዛሬ ጥያቄ ይዤ መጥቻለሁ የሚል ሰው ሃሌሉያ አሜን እስቲ ቆማችሁ ይራገፋል በሉ እስቲ። ሚራገፈው ደግሞ በእናንተ ላይ በሚመጣው የእግዚአብሔር መንፈስ ነው አሜን። ምክንያቱም የእግዚአብሔር መንፈስ በእናንተ ላይ ሲመጣ የገባ ኮተት ሁሉ ለቆመ ሄድ ይጀምራል። ከእናንተ ላይ መላቀቅ ይጀምራል። የጨለማው ዓለም መንፈስ ያስገባው የትኛውን ኮተቱን ይዞ መውጣት ይጀምራል። ሃሌሉያ የጨለማ መንፈስ የተያዙ እግዚአብሔር ቃል ላይ እንደሚናገር ጎባጣ የነበረች ሴት ወደ እግዚአብሔር መንግስት ጥያቄ ይዛ መጣች። ጥያቄዋ ምንድን ነበር? ጎባጣነት ነበር። የድካም መንፈስ ነበረባት ይላል እግዚአብሔር ቃል ሲናገር። ጌታ ኢየሱስን በመጣ ጊዜ ምን አረጋት? ፈታትና ቀና አደረጋት። ያ ደግሞ የእግዚአብሔር መንፈስ በእናንተ ላይ ሲመጣ ድካም የሆነባችሁ እስራት የሆነባችሁ ከብዶ ያጎበጣችሁ ህይወታችሁን ይዞ ያስጎነበሳችሁ ዛሬ ከእናንተ ላይ ሲራገፍ ቀና ብላችሁ መሄድ ትጀምራላችሁ። ነገሮቻችሁን ጥላችሁ ወደ ኋላ እናንተ መራመድ ትጀምራላችሁ። ወደ ኋላ ሲወድቅ እናንተ ወደፊት መሄድ ትጀምራላችሁ። ሃሌሉያ የእግዚአብሔር መንፈስ በእናንተ ላይ ሲመጣ ቋጠሮ የሆነባችሁን ነገር ፈጽማችሁ አታዩትም። ያ እብደት የነበረበት ሰው በዛም በመቃብር ስፍራ እየተቀመጠ ብዙዎች የፈሩት የነበሩ ሉቃስ 8:26 ላይ ያለውን ቃል አብረን እናንብብ። ክብር ለጌታ ይሁን። በገሊላ ማንጻር ወዳለች ወደ ጌርጌሶና አገር በታንኳ ደረሱ። ወደ ምድርም በመጣ ጊዜ አጋንንት ያደሩበት ወደ ምድር ማለት ነው ገና ሲወለድ ሳለ አጋንንት ያደሩበት አንድ ሰው ከከተማ ወጥቶ ተገናኘው። ከብዙ ዘመንም ጀምሮ ልብስ ሳይለብስ በመቃብር እንጂ በቤት አይኖርም ነበር። መኖሪያ ቤት ስፍራ ነበር? ኖርማል ሰው መቃብር ስፍራ ይኖራል እንዴ? ቤት ይያለ መቃብር ስፍራ ላይ ያስመኛቸዋል እንዴ? ያ ማን ነው እንደዚህ የሚያስመኛው? የጨለማው ዓለም በሉስቲ ጮክ ብላችሁ የጨለማው ዓለም በሉስቲ የብርሃኑ ዓለም ምን አለን? ይፈታል አለን አይደል? ነፃ ያወጣል አለን። ልባቸው የተሰበረባቸውን ይጠግናል አለን። የተማረኩትን ነፃ ያወጣል አለን። ለታሰሩትም መፈታት ይሆናል አለን። ስለዚህ ሰውም ላይ ያለ ፈትል ከተበላ ይህ ፈትል ይሄ ሰው ላይ እብዱ ላይ የተቀመጠው ፈትል ደግሞ እንዴት እንደሚበላ ብርና ያለን አሜን ሃሌሉያ። ከብዙም ዘመን ጀምሮ ልብስ አይለብስም አንደኛ በመቃብር እንጂ በቤት አይኖርም። ኢየሱስንም ባየ ጊዜ ጮኸ፣ በፊቱም ተደፋ፣ በታላቅ ድምጽም የልዑል እግዚአብሔር ልጅ ኢየሱስ ሆይ ከአንተ ጋር ምን አለኝ? እንዳታሰቃየኝ እለምንሃለሁ አለው። እርኩሱን መንፈስ ከሰውየው እንዲወጣ ያዘው ነበርና ብዙ ዘመንም ይዞት ነበርና በሰንሰለትና በእግር ብረትም ታስሮ ይጠበቅ ነበር። እስራቱንም ሰብሮ በጋኔኑ ወደ ምድረ በዳ ይነዳ ነበር። ኢየሱስም ስምህ ማን ነው ብሎ ጠየቀው። እርሱም ብዙዎች አጋንንትን ገብተውበት ነበርና ሌጊዮን አለው። ማለት በዚህ ስፍራ ላይ ብዙ አጋንንቶች ሲወጡ አይታችሁ ከሆነ ብዙ ነን፣ መቶ ነን፣ ሚሊየን ነን ይላሉ አይደል? እስራት ሲበጠስ ግን ብዙዎች እስራታቸው ሲበጠስላቸው አጋንንቱ ከነሱ ሲወጣ
ሻንታውን ተቀልሎ ሲወጣ ከበሽታቸው ይፈወሳሉ። ቀደም ህታችን ምንድነው ያለችው? ለወንድሜ መጣው ነገር ግን ለኔ ምን አለልኝ? አጋንንት ወጣልኝ። አጋንንት ከወጣልኝ በኋላ ነገሬ ተሰራ፣ ልጄንም ጸነስኩ ወለድኳለች። ክብር ለኢየሱስ ይሁን። ሲያስር የሚፈታ አለ። አሜን። ክብር ለጌታ ይሁን። ለግውን ነናሉ ወደ ጥልቁም ሊሄዱ እንዳዘዛቸው ለመኑ። በዚያውም በተራራው የብዙዎች እርያ መንጋ ይሰማሩ ነበር። ወደ ነርሱም ሊገቡ እንዲፈቅድላቸው ለመኑ፣ ፈቀደላቸው። አጋንንትም ከሰውየው ወጥተው ወደ እርያዎች ገቡ። መንጋውን ከአፋፍ ወደ ባህር ተጣደፉና ሰጠሙ። እረኞቹም የሆነውን ባዩ ጊዜ ሸሽተው በከተማው በአገሩ አወሩ ይላል። ክብር ለጌታ ይሁን። በእናንተ ላይ የእግዚአብሔር መንፈስ ሲመጣ ቀድም እንድን ያልኳችሁ ጎረቤቶቻችሁ ያዩና መፈታት ይሆንላቸዋል። አሜን። ያ እብዱ ሰውዬ ላይ ያለ ጋኔን በውበሱ ላይ የነበረው አጋንንት ከሱ ላይ ወጥቶ ሲሄድ እነዛ እርያዎች ላይ የሆነውን ነገር ባዩ ጊዜ እረኞቹ ምን አደረጉ? ወደ ከተማ ሮጠው ሄደው የሆነውን ነገር ማውራት ጀመሩ። ዛሬ በእናንተ ላይ ፈትል ከእናንተ ላይ ተቆርጦ ተበጣጥሶ በእናንተ ላይ ያለ ወጥቶ መሄድ ሲጀምር ማለት ነው አከባቢ ላይ ያለ ሰው ምን ነካው ምን አገኘው ብሎ ማውራት ይጀምራል። አሜን። የፌስቡክ ገጻችንን ፕሮፌት ደረሰ ላቀው ህዝባር አንዊንቲንግ ቲቪ የሚለውን ላይክ እና ፎሎ ያድርጉ። እንዲሁም የዩቲዩብ ቻናላችንን አንዊንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ። በየጊዜው የምንለቃቸውን የተለያዩ ቪዲዮዎች እንዲደርሱ የደውል ምልክቱን ይጫኑ።